አገልግሎት መስጠት ከጀመረ 3 አመታትን ያስቆጠረው የሀይቅ የመጀመሪያ ደረጃ ሆስፒታል የደረሰበት ጉዳት የህወሓት የሽብር ቡድን ወረራ በፈጸመባቸው አካባቢዎች ማውደምና ማጥፋት ተፈጥሯዊ ባህሪው መሆኑን አይነተኛ ማሳያ ነው። የህወሓት የሽብር ቡድን ወረራ በፈጸመባቸው አካባቢዎች ከወደማቸው ሆስፒታሎች መካከል የሀይቅ ሆስፒታል ከባድ ጉዳት ደርሶበታል። የሽብር ቡድኑ የሀይቅን ሆስፒታል በከባድ መሳሪያ በዚህ መልኩ በመደብደብ ሙሉ ለሙሉ አገልግሎት እንዳይሰጥ አድርጎታል። የሀይቅ የመጀመሪያ ደረጃ ሆስፒታል ስራ አስኪያጅ አቶ አራጋው ደምሴ የሽብር ቡድኑ ሆስፒታሉን እንዳልነበር አድርጎታል ይላሉ። ምንም አይነት ነገር እስከ ህንጻዎቹ ጭምር በከባድ መሳሪያ 3 ቦታ ተመቶ ውድመቶቹ በሰፊው የህክምና ማቴሪያሎቻችን ሙሉ መድኃኒቱ ምንም ወንበርና ጠረጴዛዎች ጭምር ሳይቀሩ ሙሉ የተወሰዱበት ሂደቶች ናቸው ያሉት። ታዲያ ሆስፒታሉ አገልግሎት እንዲጀምር የኤካ ኮተቤ ጠቅላላ ሆስፒታል ሰራተኞች በሀይቅ የመጀመሪያ ደረጃ ሆስፒታል በመገኘት ሆስፒታሉ ስራ እንዲጀምር ድጋፍ ለማድረግ የቅድመ ዝግጅት ስራ ጀምረዋል። አገልግሎት ለማስጀመር ድጋፍ ሊያደርጉ ወደ ሀይቅ ከተማ ያቀኑት የኤካ ኮተቤ ሆስፒታል ሰራተኞች የጥገናና የህክምና ባለሙያዎች ቡድንን ያካተተ መሆኑን የሆስፒታሉ ዋና ስራ አስኪያጅ ዶክተር ያሬድ አግደው ገልጸዋል። ጤና ሚኒስትር አድርጎ በሰጠን መመሪያ መሰረት ነው እዚህ የተገኘ ነው። ስለዚህ ሀይቅ የመጀመሪያ ደረጃ ሆስፒታል ከየካ ኮተቤ ሆስፒታል ጋር በመተሳሰሩ ምክንያት እሱን ደግሞ ወደ ስራ ለማስገባት ተገኝተናል ማለት ነው። ወደዚህ ስንመጣ እንግዲህ ስራውን ለማስጀመር የሚያስፈልጉ ግብአቶችን እንዲሁም የተለያዩ የጤና ባለሙያዎችን ይዘን መጥተናል። የጤና ባለሙያዎችን ብቻ ሳይሆን የድጋፍ ሰጪ ሰራተኞችን ጭምር፣ ለምሳሌ እንደ አናጺ፣ የቧንቧ ጥገና ሰራተኛ፣ ኤሌክትሪሻን፣ የጀነሬተር ሰራተኛ፣ ፋርማሲ፣ ላብራቶሪ ባለሙያ፣ ሐኪሞችን፣ ነርሶችን ይዘን ነው ወደዚህ የመጣ ነው ማለት ነው። በሆስፒታሉ ጥገናዎችን በማድረግና አስፈላጊ ግብዓት በማሟላት ቀጣይ ሳምንት አገልግሎት መስጠት እንደሚጀምር ዶክተር ያሬድ ይናገራሉ። ያው ከሰኞ በኋላ ማክሰኞ እንደዚህ ያው መድኃኒቶችን ይዘን ስለመጣን ለማህበረሰቡ አገልግሎት መስጠት ይችላል ብለን ነው ያሰብነው። እንግዲህ በዚህ 3 ቀን ውስጥ አስፈላጊ የምንላቸውን የጤና ባለሙያዎችን ማቢ እስከ ወርም ድረስ የሚቆይ የጤና ባለሙያ እዚህ ላይ ይሰማራል ማለት ነው። የመንግስትን ተቀብለው ለዚህ ሆስፒታል ለህብረተሰቡ አገልግሎት እንዲሰጥ ድጋፋቸውን ይዘው መንጣታቸው በሆስፒታሉና በአካባቢው ማህበረሰብ ስም ላቅ ያለ ምስጋናችን እናቀርባለን። የሀይቅ ሆስፒታል 1,000,000 ለሚደርሱ ዜጎች አገልግሎት ይሰጥ ነበር። ለኢቲቪ ዘገባ ሰለሞን ጸጋዬ ወሎ ግንባር።